መጽሐፍ እንደሚል ሁሌ እንደምናገረው ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል ስለዚህ የልጆችሽ ደስ የሚለኝ ሰላም የበዛ ይሆናል ይላል ከእግዚአብሔር ለመማር እኔም ከእናንተ ጋር ሆኜ እግዚአብሔርን ቃል አብረን እንማራለን ያለንበት ጊዜ እንደምታውቁት አንድ አማኝ አንድ ክርስቲያን ዘመኑን እንዲዋጅ የአዲስ ኪዳንም ደግሞ የብሉይን ህይወት ስትመለከት ዘመኑን ጊዜውን አውቆ የሚኖሩ ናቸው ዘመኑን ካለን በኋላ ከተሰጡን የቤት ስራዎች መካከል ዘመኑን መዋጀት ነው ዘመኑን ማወቅ ነው ጊዜን አውቆ መመላለስ ነው ጊዜን አውቆ የሚኖር አማኝ ብዙ ጊዜ እዚህ ቦታ ላይ ስለተነገረ ደግሞ በብዙም ሰምታችኋል ሰብካችሁትማል ጊዜን ካወቅን ዘመኑን ካወቅን ለዘመኑ የሚገባውን ኑሮ ኖረን እናልፋል ስለዚህ እንደተጠራ አማኝ ዘመኑን ልንመረምር ልናውቅ እንደ አማኝ ጊዜውን ልናውቅ ጊዜያቱን ልናውቅ ከዛ ደግሞ የተገባውን ለዘመኑ የሚገባውን የህይወት መስዋዕትነት ልንከፍል ይገባል መጽሐፍ ቅዱሳችንን ስናጠና ዘመኑን እየዋጁ የሚሄዱ ልበ ጠቢባኖችን እናይበታል መጽሐፍ ቅዱሳችን በሱም የተሞላ ስለሆነ በብዙ አስተዋዮች የተሞላ ነው እንዲሁም ደግሞ ዘመኑንም ያላወቁ ጊዜውን ያላወቁ ሰዓቱን ያላወቁ የሚተኙትም ታሪኮች የታጨቁበትም እንደሆነ እናውቃለን ያው መጽሐፍ ሲናገር አምስት ልባሞች አምስት ደግሞ እንደዛው ደግሞ በስንፍና በእንቅልፍ የተመቱ ሰዎችን ያሳየናል እና ሁሉ ጊዜ ዘመኑን ያወቀን ዘይታችንን እየሞላን ጌታን እየጠበቅን ጊዜውን አውቀን ከጌታ ጋር እንድንራመድ የእግዚአብሔር ሐሳብ ነው ዘመኑን የሚያክሰው ዘመኑን ይገዛዋል ዘመን አይገዛው የዘመኑ ሐሳብ እሱን አይቆጣጠረው በሁኔታዎች ውስጥ ሁሉ ጊዜ መሪ ገዢ ነው እንጂ ተገዢ አይደለም ተጠቂ አይደለም ያጠቃል አይነጠቅም ይናጠቃል አረ አሜን ይሁንላችሁ ዘመኑን የሚያክሰው በዚህ አይነት ዑነት ነው የሚመላለሰው ከውቀት አይጎድልም ነፍሱ ሁሉ ጊዜ በእግዚአብሔር ዑነትና ዑቀት የተሞላሽ ነው እንደ ተላላሰው አይመላለሰው ዘመኑ ዋጅቶ ነው የሚኖረው ነገውን አውቆ ነው የሚኖረው ስለዚህ ለሰው የተመቸነው ለቤተ ክርስቲያን የተመቸነው ለእግዚአብሔር የተመቸነው ለምድር የተመቸነው መፍቴ ነው እንደዚህ አይነት ሰው ዘመኑን ያወቁ የሚኖሩ ሰዎች መጽሐፍ ቅዱሳችን ይህንን ዑነት ይናገረናል ሁለተኛ ዜና ላይ ስንመለከት 12 ላይ በጣም ሁሉ ጊዜ ልቤን የሚነካው ቃል አለ እናንተንም እንደዛው ልባችሁን እንደሚነካ ቻሌንጅ እንደሚያረጋችሁ አስባለሁ ምንድነው የሚለው ቃል ቃሉ የሚለው 12 ሁለተኛ ዜና 12 12 32 ላይ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የኢሳኮር ልጆች አለቆች 200 ነበሩ ምን የሚሉ ወንድሞቻቸውን ሁሉ ይታዘዟቸው ነበር ይላል ይሄ ቃል በጣም የሚገርም ቃል ስለ እስራኤል ቤት ሲናገር እስራኤል የሚገባውን እንዲያደርግ ይላል ስለዚህ ከዚህ ቃል አንድ ነገር እንወስዳለን የሚገባውን የሚያደርግና የሚገባውን የማያደርግ በዘመናት መካከል እንዳልተገባ የሚኖርና እንደተገባ የሚመላለስ አካሄዱን ያሳመረ የሚገባውን የሚያደርግ በእግዚአብሔር የልብ ትርታ ውስጥ ያለውን ፈቃዱን የሚያደርግ ማለት የእግዚአብሔር የልቡን መሻት የሚፈጽም ሊናደርግለት የሚገባውን አድርጎ የሚያልፍ አላፊ ስለሆነ ዘመኑን የሚያውቁ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኛ ሰዎች የኢሳኮር ልጆች አለቆች 200 ነበሩ ምን ማድረግ እንደሚገባው እስራኤል ያውቃል ሊሰለፍ ይገባዋል ምሽግ ሊሰራ ይገባዋል ሊዋጋ ይገባዋል ሊጠብቅ ይገባዋል ከኔ ጋር ናችሁ ብያስባል ምንድነው እስራኤልም ይገባው በሰልፍ ቀን የሚተኛ የለም ሊአርስ ይገባዋል ሊዘራ ይገባዋል የሚገባውን የሚያውቁ
مشغل ما تبقى عالبت يمي قبان يمياكو قبان يوش ناتشو كتلات يمي كلاكلو ناتشو يمي قبان يمياكو سواج نبرا بزل ما عدا يمال اللسو بزفا كدا اينورو اندا وددا قبطو عيوتو تنكاكوش ناتشو تبابين يوش ناتشو اسرائيلين عقبابنا وطاتي يوكا سلازي لا تلاتو تشاتشو يتتقوا ايدلو وغنوچ ليامي متاو چگر بزا زمن يزواچو ايدم مفتي علاچو ليادرگ يميگباون يمياقو بتطبب بنسو زندالله اغزابير بتطببو يملاچو امين توكبلونا امين بلو گدلاچو لنادرگ يميگبان بنزي ورات اغزابير ليتطيق يگبال اند بيتا كريستيان اغزابير لنطيق من ادرگ زند يگباڭالن እንደ ህብረተሰብ እንደ ቤተሰብ እንደ ባለትዳር እንደ ልጅ እንዳለው አላፊነት እንዳለበት ሰው ምን ልናደርግ እንደሚገባል ልንጠይቅ ይገባል እንደ አገር ልንጠይቅ የሚገባናል እንደ አብያተ ክርስቲያናት ልንጠይቅ የሚገባን ነገሮች አሉ የሚገባንን ማድረግ ስለሚገባን እና የሚገርመው ምን እንደሚያደርጉ ያውቃሉ ልቤን የነካው እናንተም እንደሚነካችሁ አውቃለሁ ወንድሞች ሁሉ ይታዘዟቸው ነበር ይላል በእነሱ የሚመጣውን የጊዜውን የእግዚአብሔርን ሐሳብ የሚጋፋ ሰው አለበት የተደበላለቀ ነገር አለበራቸው አንዱ ሌላውን ሌላ አንደኛውን ያለመስማት ችግር የላቸው ሁሉም ማድረግ የሚገባውን አድርጎ ይታዘዝ ነበር እንደ እግዚአብሔር ህግ እንደ እግዚአብሔር ትእዛዝ እንደ እግዚአብሔር ፍቃድ ይገቡና ይወጡ ነበር እና ወደኛ ስናመጣው ምንድነው እንደ ይስሐቅ ልጆች በዚህ ወራትና በዚህ ጊዜ ልናደርግ የሚገባን እሱ ነው ከእናንተ ጋር ማወራው ጌታም ሊያወራን የሚፈልግ እንደ አማኝ እንደ ዳነ ሰው እግዚአብሔር እንደሚጠብቀው ተስፋ እንዳደረገው ሰው ከእኛ ምንድነው እግዚአብሔር አምላክ የሚፈልግ በዚህ ዘመን ተምታቁት ምድራችን አሁን በብዙ ምጥ ውስጥ ያለፈን ያለ ነው አይ እኔ ያገኘኝም እኔ በተከለለ ከተማ ነው ያለሁት የሚል ማንም የለም ምጥ ውስጥ ነን ያለ ነው ምድር ያማጠሽ ነው ምድር ያማጠሽ ነው ያለችው በነገራችን በየቀኑ ያማጠናል እንደ ቤተ ክርስቲያን አሁን ባለው ዘመን ዘመኑን ዋሽተን ምንድነው ማድረግ ያለብን የሚቀጥሉት አመታት ምን ይጠብቁናል አዲስ አመት እየጠበቅ ነው ምንድነው ምን እንጠብቀው ከፊታችን ያለው እንደ አማኝ ይሄን ጥያቄዎች ልናስብ ይገባል ልናደርግ የተገባውን ከመንፈስ ቅዱስ ሰምተን እንድናደርግ በዚህ ከሰዓት ላሳስባችሁ ሁላችሁንም ወዳለሁ በቤታችሁ በትዳራችሁ በመድራችን ምንድነው ልናደርግ የሚገባን ነገር ብለን ልንጠይቅ ይገባናል ምክንያቱም እግዚአብሔር ተገረመ አንድ ጊዜ በጣም ነው የተገረመው አንድ የተገረመበትን ነገር ላሳያችሁ እግዚአብሔር ከሚገረምባቸው ነገሮች አንዱ አሁን የማነሳው ሰው የሆነው ፍጥረት ይሄ እርዳታ የሚፈልገው ፍጥረት አቅም የሌለው ፍጥረት ጠዋት ታይቶ ማታ እንደሚጠፋ ጤዛ የሆነው ፍጥረት ሊጠይቅ የሚገባው ነገር ነበረውና እግዚአብሔር አይቶ ግርም አለው በራሱ ታምኖ ሲኖር አይቶ ገረም ሰውን አይቶ ይገረማል እግዚአብሔር ቆይ እንዴት ነው ማይጠይቀኝ ይላል ካግንታችሁኛ ቆይ እንዴት ነው ማልለመነው ይላል እግዚአብሔር እንዴት ነው እኔ የማይጠይቁ እንዴት ነው በእኔ የማይታመኑት ይላል በዚህ ዘመን ምንድነው እንደ ይስሐቅ ልጆች ድናደርግ የሚገባው እግዚአብሔር የተገረበበትን 59 ላይ ላሳያችሁ ትንቢተ ኢሳይያስ 59:16 ላይ ሰው እንደሌለ አየ እንዴ ሰው የለም አለ ነብይም ቃሉን በቃል ነው የምንወስደው ምንም ትርጓሜ አናደርግለትም እና እግዚአብሔር በዚህ በኢሳይያስ 59:16 ላይ ምድርን አየ ብዙ ህዝብ አለ ይተራመሳል ይገባል ይወጣል ይነግዳል
ይገባል ይሄዳል አየ ህዝቡን ሰው አየ አረ የሰው ያለ አለ ነው የሚለው እስቲ አንብቡት እንደዛ ነው የሚለው አይደለ ሰው እንደሌለ አየ እንዴ ሰው የለም እንዴ አለ ሰው ግን ሰው የለም በኢየሱስ ይሄ ሁሉ አማኝ ይያለ ቴምፕል ኦፍ ጋድ ይያለች እንዳይል ማለት ሰው እንደሌለ አየ ምን አየ ወደርሶ የሚማልድ እግዚአብሔርን የሚማጠን የሙጥኝ የሚል ግድ የሚል አረ አይሆንም የሚል ቢፈልግ የለም ሁሉም እንደወደደ ነው ቢኖረው ግድ የለውም ሰው ምንም አስደነግጦም እንደዚህ ብዬ ልንገራቸው ሰው ሲሞት እያየ ግድ የለውም ሞተ በኢየሱስ እንዴት ሞተ ብሎ አብሮቶ ይጨርሳል ፌደራል ፖሊስ ያጣራው እንደምንለው በቃ ሞተ እውነትህን ነው ተዘረፈ አቤት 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 አድነን እንግዲህ አድነን አድነን ከማለት ያለፈ ይሆን አየ እስቲ እናንብበው ሰው እንደሌለ አየ ወደ እርሱ የሚማልድ እንደሌለ ተረዳ እንዴ የሚማልድ የለም ዘመኑን ዋጅቶ በፊቴ የሚቆም የለም አረ አድን የሚል የለም ምህረት የሚጠይቅ የለም አረ ግሩም ነው ወደሱ ወደን የሚማልድ የለም ብሎ ተረዳ ማንም ግድ የለው ስለማን እስቲ እንደሌለ ተረዳ ካለ በኋላ ጉድ አለ እግዚአብሔር ይለናል መጽሐፉ ነው የሚለው ተደነቀ ጉድ ነው አለ ተደነቀ ተረዳ ሚማልድ የለም እና አሃ በራሳቸው ክንድ እየተመኩ ነው ማለት ነው ብሎ ተደነቀ ማላጅ እንደሌለ አዳኝ እሱ ነዋ የሚታደግ እሱ ነዋ የሚያስመልጥ እሱ ነው አረ እግዚአብሔር ነው ብርቱ አሜን ሚያድን እሱ ነው ኤልሻዳይ እሱ ነው ሁሉን የሚችል እሱ ነው ቁጣን የሚያበርደው እሱ ነው የሌለውን ወደ ማኖር የሚያመጣ እርሱ እኮ ነው አልፋና ኦሜጋ የሆነ ጌታ ሁሉ በእጁ ያለ እንዴት አይጠየቅም እንዴት ሰው ሸክም ያጣል ስለሚጠፋ ውስጥ ምልጃ የሚባል የለውም ሰው በተለያየ ነገር ታስሯል እኔ እንደዚህ ብዬ ዛሬን ጉባኤ ከኔ ጋር አብረን ብንጮ ቻሌንጅ ባረክ ደስ ይለኛል ለሁሉ ሰበብ ይሰጣል አሁን ዘመኑ እንደምንሰጠው ዘረኝነት ነው እነሱ ናቸው እንደምንለው ማለት ወገኖቼ እግዚአብሔር ሰው እንደሚፈልግ በዚህ ቀን ልነግራችሁ አብሮት ዘመኑን አውቆ ከሱ ጋር የሚቆም ሰው እግዚአብሔር እንደሚፈልግ የሰው ያለ ይላል ተረዳ ተደነቀ ስለዚህ የገዛ ክንዱ መድኃኒት አመጣለት አሜን አሜን በቃ እነሱ ካልሰሩ ክንዴ በክንዴ አድናለሁ በራሴ አድናለሁ በራሱም ያድን እግዚአብሔር የተባረከ ይሁን አዳኝ አለ የሚታደጋል ግድ የለም ያድነናል ደግሞም ይታደገናል የገዛ ክንዱ መድኃኒት አመጣለት ጽድቁ ማገዘችው አረ ዝም አትበል አለችው ጽድቁ ሰው ሲጠፋ ዝም አትበል እርዳ ትውልድ ይዳን አለችው ክንዱ ኢየሱስ ያድናል ወገኖቼ እግዚአብሔር ሰው ይፈልጋል ትዝ ይላችኋል ኢሳይያስ 6 ላይ እግዚአብሔር ኦዚያ በሞተ አመት ነው የሚለው እግዚአብሔርን ከፍ ባለ በተቀደሰ ተራራው ላይ አየው ይላል ኢሳይያስ 6 እናንተ አንብቡት እና መጨረሻ ላይ እግዚአብሔር ምን ይለዋል ማንን ልላክ ነው የሚለው እኔ ላከኝ አለውልህ
اني ملكتني اكون هلو اني عقلك لهلو اهل إسحاق اني تنش مسافون ساي اندي ودي ودي سل عم ببي مالاكون قال اغنيو سلا مدراچن اني اندسو ارغي نو موسدو ين قال درياسي نو سركوت انانتم بزوچاچو ينبباچو ليون يچلال لا تنبوتم تچلالاچو تنبيه سفونيا 3 10 لاي كايتوبيا ونزوش مادو يلال يمي مالدولين كايتوبيا ونزوش مادو هايالو يلال من يميلو يمي مالدولين لذي زمن تصفو يون علاوك علاوك اني علاوك جن قالو جن انتراد نكتونيا لسير نامببو كاغينيا تشوت ይበቃኛል 10 ከኢትዮጵያ ወንዞች ማዶ የሚማልዱልኝ መጨረሻውን እናንተ ቤታችሁ ገብታችሁ አንብቡት የተበተኑ ሴት ልጆችን ቁርባኔን ያመጡልኛ እዴ ለካ ከኢትዮጵያ ልጆች እንደዚህ ብዬ ልለፍ እግረ መንገድ የሚማልዱልኝ አልሰማችሁልኝ ቃሉን እኮ ነው መነግራችሁ የሚማልዱልኝ ሴት ልጆች ቁርባኔን ያመጡልኛል የሚማልዱልኝ አለ يات كايتوبيا ونزوج مادو آيالو مالا جيوطال كنه ون نميقوم يوطال يلال يلال باونت يلال يلال آر آمين يادر غاچو غوبن يادر غاچو مالا جادر غاچو آلو اللي يميل يادر غاچو اقوم آلو يميل يادر غاچو زمانون واج آلو يميل يادر غاچو زمبرو مالف عيون باچو يني وندموچ ያባቶቻችንን ህይወት ስታጠኑ ይህንን ነው የምትመለከቱት ከራሳቸው ጉዳይ በላይ ያለፈ ህይወት አላቸው በራሳቸው ዛቢያ ላይ ብቻ አይደለም የሚኖሩት የኔ ወንድሞች ጌታ ለሊት ተናግሮኛል ስለሌላው የሚቆም በነገር ሁሉ የሚቆም ማንነት እግዚአብሔርን የሚሟግት የሚሟገቱበት ማንነት ነበራቸው አንድ ጥያቄ ልንገራችሁ ጥያቄያቸው ሳይፈታ ስለሌላው ጥያቄ ይኖራል ጥያቄያቸውን በወዳቸው አስቀምጠው ስለሌላው ይሟገታሉ። ምን አለ አሜን ያድርገና ምንድነው የናንተ ቤት ያልተፈታ ጉዳይ? ብዙም ፈቷል። ብዙዎቻችሁ ጋራ ቤተሰቦችን እንታወቃለን ጌታ ረድቷቸዋል። ወገኖቼ ሆይ ከነ ችግራቸው ዘመኑን አይተው ችግራቸውን በውስጣቸው አድርገው የእግዚአብሔርን ችግር የህዝቡን ችግር ግን ችግራቸው አድርገው ይኖራሉ። ስለሌላው ተጠርታቸዋል። ለምን መሰላችሁ? እግዚአብሔር የራሱን ሸክም ወደ እናንተ ላይ ያሸክማችሁ ስለሚፈልግ የሚቀጥሉትን አመታት ልንድናልፍበት ከነ ጥያቄያቸው የሌላን ጥያቄ ሰው ይቀርባሉ። የነሱ ጥያቄ ሳይመለስ ስለሌላው ይሟገታሉ። ዘመኑን ያዩ አባቶች ተመከሩት አብርሃምን። አብርሃም ዘፍጥረት 18 ላይ የሚገርም ቃል ታገኛላችሁ። በዚህ ክፍል ላይ እግዚአብሔር ያብርሃምን ጥያቄ ያው መልሶለታል። ግን ጥያቄው ገና ነው። ወደ ቤቱ ወደ እጁ አልገባ ያለ ልጅ ይሄዳል። ምዕራፍ 17 ምዕራፍ 18 ላይ ተገለጠለት። በቃ የሰጠኝ የተባረከ ይሁን እያሉ እየሳቁ ያሉበት ሰዓት ነው። የሱ ችግር ይያለ አብርሃም የራሱ ጥያቄ ሳይመለስ እግዚአብሔር የመጣበትን ቁጣ ለማስተጋስ እግዚአብሔር ጽድቁ እግዚአብሔር የሰዶም ኃጢያት ወደኔ ጥወት ወደኔ ጆሮ ደርሷል ጽድቄ ተነስተታለሽ ልቀጣቸው ተነስቻለሁ ላጠፋ ብሎ እግዚአብሔር አምላክ አብርሃምን ያናገረዋል። ተመልከቱ አብረን እናንብብ 18 ቁጥር 16 ሰዎቹም ተነሱ ወደ ሰዶም ማቀኑ አብርሃም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ እኔ የማደርገውን ከአብርሃም ሰውረዋለሁን? አልሰውረውም። የማደርገውን ነግረዋለሁ። ላደርግ ያለውን አስተውቀዋለሁ።
መጽሐፍ ቅዱስ እንደሚናገር እንደምታውቁት እግዚአብሔር ለባሪያዎቹ ለምርጦቹ ሳይናገር ምንም አያደርግም ይላል። እግዚአብሔር እኮ ፍጥረትን ያማከረ እንደሚያደርግ ልታውቁ ይገባል። ነቢያቶቹን ያማከራል ላደርግ ነው። ትዝ ይላችኋል ብዙ ጥቂት ሁለት ምሳሌ ልስጣችሁ። እስከ መቼ አለው ለምሳሌ ዳዊት ሊያነግስ ሲፈልግ ለዚህ ለሳኦል ምታለክ ሶስተ መቼ በቃ አለው። እና እኔ ንጉስ አዘጋጅቻ ያማከራል እግዚአብሔር። ለአብርሃም እንዴት ነው ማንለግረው የማደርገውን እንዴት ሰውረዋለሁ? አረ አይሰወርባችሁ፣ እግዚአብሔር የሚሰራው ነገር አይሰወርብን። ግዴላችሁም አሜን ይሁንላችሁ። ግዴለም በቤተ አይሰወርብን፣ ግዴለም በቤተ ክርስቲያን አይሰወርብን፣ ግዴለም በምድራችን ላይ እግዚአብሔር ሊያደርግ ያለው ነገር አይሰወርብን፣ አይሰወርብን፣ አይሰወርብን። ወደ ቃሉ እንሂድ። ስለዚህ ከዚህ ተነስቶ ወደ ሰዶም አቀና። አብርሃም ሊሸኙ ካለ በኋላ 17 የማደርገውን ከአብርሃም እሰውራለሁ። አብርሃም የሚሰወረው ሰው አይደለም፣ በእውነት ታላቅ ብርቱ ሕዝብ ይሆናልና የምድር አሕዛብ ሁሉ በእርሱ ይባረካሉና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱም በኋላ ቤቱን እንዲያዝ አውቃለሁ። ይህ እግዚአብሔር በአብርሃም ላይ የተናገረው ነገር ሁሉ ያመጣ ዘንድ ነው። ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሶዶምም ሄዱ። ቁጥር 22 ላይ ነው ያለሁት። አብርሃም ግን በእግዚአብሔር ፊት ቆሞ ነበር። ዋይ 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 ዋይ! ቆመ አብርሃም ቆመ። አብርሃም ቆመ። አብርሃምም ቀረበ አለም፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋዋለህን? አብርሃምም መለሰ አለ፣ እኔ አፈር አመድ ስሆን ከጌታዬ ጋር እነጋገር ዘንድ አንድ ጀምር ያለው። ቆይ ግን አለው እግዚአብሔር፣ መሞገት ጀመር። እግዚአብሔር ሰዶምን ሊያጠፋ ነው። ጥፋት ተደግሷል ወገኖች። ጥፋት ለማስቆም የአብርሃም ሙግት ያስፈልግ ነበር። አንድ ሰው ለማዳን ቆመ፣ መማለድ ጀመር። ሰው ሲጠፋማ ቆቤ አላይም አለ። ሶዶማዊ ናቸው ኢየሱስ የሥራቸውን ነው የሰጠው አላለም። በፍርድ ወንበር ላይ አልተቀመጠ። ወገኖች እኛን ማን ፈራጅ በዚህ ዘመን እንዳደረገን አላውቅም። ሁሉን ነገር ወስደን አሁን ያለነው እንደ ቤተ ክርስቲያን ነው የምናገረው። ሁሉንም ነገር ወስደን ፖለቲካ ጋር በቃ አላከነዋል። ፖለቲካው ጋር በቃ እነሱ ብለናል። ግን እነሱ አይደሉም። አለ መመታት ያለበት ግዴላችሁም አለ ሊመቻም እንደ መንፈሳዊ ሰዎች እንነጋገር አለ ምልጃ ያስፈልጋል። ቀጥሎ ያለውን ታነብልኝማ ምንድን ነው የሚለው? 50 ጻድቃን ቢገኝ እሺ ሁሉን ታጠፋቸዋል? በእሷ ስለሚገኝ ማላጅ፣ በእሷ ስለሚገኝ ጻድቃን፣ በእሷ ስለሚገኝ የሚሟገት፣ በእነሱ ስላለ ሰው 50 ጻድቃን ስለ 50 ጻድቃን አትነሳም። በነገራችን ላይ ስለ ሶዶም ስናጠና እኔ በየውባቸው ጊዜያቶች ውስጥ ወደ 18,000 በላይ ህዝብ ነው ያለው ብለን ይታመናል። በዛ ዘመን አንድ ከተማ ውስጥ ከዛም በላይ ሊኖር ይችላል። እኔ እስተማቀው ድረስ እናንተ ከዛም በላይ ቁጥር ልታገኙ ትችላላችሁ። ግን ከነዚህ ውስጥ ምን ማለት ነው? አሁን በአዲስ አበባ ምድር ቤተ ክርስቲያን የለም። በኢትዮጵያ ምድር የሚማል ስለ ምድሪቱ የለም። ስለ ምድሪቱ ስለሚማልዱ ስለ እንባ ስትል አትምረንም የሚል ማለት ጉበኛ የሚሆን ማለት ልንጠፋ ነው። ቅጥር ተቀጥሯል። አንብብልኝ። እግዚአብሔር ሆይ ይህ ከአንተ ይራቅ። ጻድቁን ከኃጢአተኛ ጋር እንዴት ታጠፈዋለህ?
ይህ የአባቶች ሙግት ነው ወገኖች ሆይ የምድር ፈራጅ እንኳን ፍርድን አይቶ አገናዝቦ ምስክር ሰምቶ እሺ ምን ይባላል እንትናስ ምን ትላለ ስለዚህ ምን ትላለ ቅን ፈራጅ ካለ ማለት ነው ጉቦኛ ከሌለ መዝኖ ነው የሚፈርደው እግዚአብሔር ወይ ካንተ ይራቅ እግዚአብሔርን የሚሟግት የህይወት አቅም ملكتي زيغارا يزينون ملكت مالتي امسا سو قال له اغزابير سدوماويان ناتشو ادل لممداتشو بتام نو مياسطل ركسوال مدرن اركسوال كن امسا صادقال امسا صادقال سدوم نلاط اون اغزابير اندزي ميل ايمسلاچو ازي لمدريتو ميمالد قال مدراچون علاطفا يميل ايمسلاچو መከራ አቆማለሁ የሚል አይመስላችሁ? ይህን የመከራ ጎርፍ በቃ እለዋለሁ የሚል አይመስላችሁ? ህፃናት አይታረዱም የሚል አይመስላችሁ? እኔ ይመስለኛል እኔ ይመስለኛል ጌታ ማታዬን ለሊት ሲል ቃል ሰጥቶኛል የሚማልድ ወደፊት የሚቀር የሚሟገት ሰው እኔ አለው በሰዶምና በእግዚአብሔር ፊት የሚቆም አይሆንም የሚል እከለክላለሁ የሚል ከምድር ላይ ጥፋትን እከለክላለሁ የሚል እግዚአብሔር ይፈልጋል እግዚአብሔር ይፈልጋቸዋል ትፈልጋላችሁ ጥያቄ አለ አብርሃም ጥያቄ አለው ከነ ጥያቄው ቆመ የሱ ጥያቄ ሳይመለስ ለሌላ ጥያቄ መኖር ምን ይባላል የእግዚአብሔር ሰዎች ባህሪ ስለዚህ ሲስማሙ መጨረሻውን እንልንገራችሁ 10 ጻድቅ ባገኝ አለ እግዚአብሔር አላጠፋ 10 የሚሟገት ሰው 10 ማላጅ 10 ትውልድን የሚያስጠፋ በቀልን የሚከለክል በቃ የሚል የእግዚአብሔር ጣልቃ ገብነትን የሚጠራ አረ በጌታ በኢየሱስም ያድርጋችሁ እግዚአብሔር በዚህ ያስነሳችሁ ይህ ቃል ለዚህ ነው የሞገታችሁ ያለው ወገኖች ሆይ ምን አይነት ልብ ነው ያለን የሚምር ልብ ይቅር የሚል ልብ የሚማልድ ልብ የሚሟገት ልብ እግዚአብሔር እንዲኖረን ይፈልጋል በእነዚህ ወራት አፍ ገምግሞ የመጣውን መከራ የሚያስቆም ልብ ቀን ከማታ የሚሟገት ልብ ከእግዚአብሔር አሁንም ብሎ ጌታን የሚሞግተው ሐዋርያቶችን ስመለከት ባለፈውም አርብ ጋጊዬም ስታስተምረን እንደነበረው አልተግባቡም ከእግዚአብሔር ጋር ታውቃላችሁ አይደል ክርስቶስ ለምህረት እንደመጣ የተማሩት የአይሁድ ትምህርት የሚያውቁት ዕውቀት የሙሴ ትምህርት ገና ከህይወታቸው ያልወጣበት ጊዜ ነበር እና የነበራቸው ልብ ይሄ አብርሃማዊ የይቅርባይነት ልብ አልነበራቸው በነገራችን ላይ ባለፉት ጋጊ ያንስተው ነበርና በነገር ሁሉ ከማደጋቸው ከመብሰልቸው በፊት የነበረውን ህይወታቸውን ስትመለከቱ የሥራውን ነው የሰጠው ይገባዋል ሁሉ ነገር ወደ አይምሮ ነው የሚያመጡት እናንተ መንፈሳዊ ነን የሆናችሁ ሰዎች ሆይ ስሙ ሁሉ ነገር በአይምሮ ብቻ አይፈርድም በእግዚአብሔራዊ እይታ በለካከት ይፈረዳል እናንተ ቅዱሳን ሁሉ ነገር ወደ አይምሮ አታምጡት ወደ ተማርንበት ነገር አናምጣው ለምን መሰላችሁ እንደዚህ ይመለው እዚህ የሐዋርያትን ይሄ ከመንፈስ ቅዱስ መጥቶ ወደ ክብር ህይወት ብለን እየተማርን ያለነው ህይወት መጥተው የነበራቸውን የህይወት ፈራጅነት በሰው ላይ የሚፈርዱትን በሰው ላይ የሚያደርጉት ነገሮች ስትመለከቱ በጣም ነው መደነግጡት ያላቸውን ፉክክርነት መፎካከር ያለ መብሰል ያለ ማደግ ስታዩ በጣም ነው የምትገረሙት ሁሉ ነገር የሚያዩት በስጋዊነት ነው ብዬ አስባለሁ ለምን መሰላችሁ እዚህ ሉቃስ 9 ላይ ቁጥር 50
አጋንንት ሲያስወጡ ሰዎችን አይተው ባይበሩ መሆናቸውን የምታዩት በኢየሱስ ስም ወጣ ብለው አጋንንት ሲወጣ ሲያው ከለከሉ ይላል 59 950 ላይ ኢየሱስ ግን የማይቃወማችሁ ሁሉ ከናንተ ጋር ነውና አትከልክሉ በኢየሱስ ስም ነው ልጅ ሰዎቹ ያስወጡት አመነው ነው ጌታን ከነሱ ጋር መንፈሳቸው አንድ ነው የሚወጣበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፍቱን አቀና 51 ላይ 52 ምንድነው የሚለው ወደ ገዛ ወገኖቹ መጣ የገዛ ወገኖቹ አልተቀበሉትም የሚለው ቃል ነው ይሄ የሆነው በቃ አልተቀበሉትም ልባቸውን ተመልከቱ በቃ አልተቀበሏቸው እና ካልተቀበሏቸው እንመልከት ከዛስ ያዕቆብና ዮሐንስ እንደምታቋቸው የበጉ ሐዋርያቶች ያውም ከበኩርም የበጉ ሐዋርያቶች ዋና የሆኑ አምድ የሆኑ ሐዋርያቶች ናቸው ዮሐንስ ያዕቆብ ጴጥሮስ ይውላችሁ ተመልከቱ ይያለ ያለው ኢየሱስ ለአገልግሎት ወደ ኢየሩሳሌም ሊወጣ ፈለገ ከተማው አልተቀበለው ከዛ ያዕቆብና ስብሰባ አደረጉ ዮሐንስ ተሰበሰቡና ለምን እንደው አሉት እሳት ይወረዳ ይብላቸው እንደማ አልሰማችሁ አንዳንዴ ይሄ ልብ ያላችሁ ያለን አይመስላችሁ የሰራውን ነው የሰጠው መቀጣት ነበረበት እንደላለን እኮ በደፋችን ስንቱን እኮ ነው የምንስማማው ስንቱን እንደምንስማማ አው ከተማይቱ ያስፈልጋት ነበር ቀጮቹ እኛለን ቀጣቸው እሳት ይውረድ ዘመኑን ያላወቁ ዘመኑን ያልዋጁ ዘመኑ እሳት የሚጠራበት ዘመን አይደለም ድድጋሞ መልክቱ ዘመኑ መክሰፍት የምንጠራበት ዘመን አይደለም ዘመኑ መጽናናት የሚያስፈልገው ዘመን ምን አለ አሜን ብትል ይሄ ዘመን መጽናናት የሚያስፈልገን ዘመን ይሄ ዘመን ከእንባ አይናችን ላይ ያሉ እንባዎች የሚታበሱበት ዘመን እኔ በክቶኛል ወገኖች መከራ በቃ የሚባል እሳት እሳት አይከባ መክሰፍት አይከባ ኢየሱስ ይያለ መክሰፍት አይከባ ካህኑ ይያለ አረሱ ለዚህ አልመጣም እሳት ለመጣል አልመጣም ሰው እሳት እንዲበል አልመጣም እሱ ሊያድን ይመጣ እናም ብበው ገሰጻቸው ይውላችሁ እናንተ ምን አይነት መንፈስ እንደሆነላችሁ አታውቁም የኔ መንፈስ እኮ የምህረት መንፈስ የኔ መንፈስ እኮ የቸርነት መንፈስ ነው የኔ መንፈስ እኮ ጣልቃ የሚገባ መንፈስ ነው የኔ መንፈስ እኮ የሚራራ መንፈስ ነው ለትውልድ የሚራራ ሰዓት የሚያወርድ አይደለም እኔ የመጣሁት የሰው ነፍስ ላድን ነው ቤተክርስቲያን አንቺ የተተከልሽው ትውልድ እንዲድን አረጮክ ብላችሁ አሜን በሉ አሜን ዘርክ እንዲያመልጥ ነው ኢትዮጵያ እንድትድን ነው ስሙኝ ስሙኝ ዘራችሁ እንዲያመልጥ ነው ከዘላለም ፍርድ እንዲድን ነው የጌታ መንፈስ ይሄ ነው ነፍስ ሊያጠፋ አይደለም ጌታ የመጣው ነፍስ ሊያድን እንጂ ይሄ መንፈስ እንደሆነላችሁ ወቁ ይላችኋል እንጂ የብላው አጥፋው የሚል መንፈስ አይደለም እንደዚህ ብሎ የምትጸልዩ ሰዎች ካሉ በእውነት የእግዚአብሔር መንፈስ እንዳደለ በዚህ ላረጋግጥላችሁ እንዳል አሉ አንዳንድ ሰዎች አሉ ገልብጠው ይሄ ሟርት ስሙኝ ሟርት ነው አጋንንታዊ የሆነ ሟርት ነው ፓስተር ግሩምን ያነሳው ገልብጠው እንዴ ያርገው የምል ከሆነ ይሄ ሟርት ነው አጋንንታዊ የበልሃም ሟርት ነው አብዛኛው ሰው እንደዚህ ባውን ጊዜ
ጾም ይዛል እንትናን ግደለው እንትናን አንሳው እንትናን ፍለጠው አይልም ይሄ መንፈስ አልተሰጠንም የእግዚአብሔር መንፈስ በዚህ ነው የምትመረው ንቀል ያው ፓስተር ግሩም ይየጋሱ ያው አብረን ስለሆነ ንቀለው ፓስተሩ አይባል ለምን ይነቀላል እንደ ይኖር እንጂ እንደ ያብብ እንጂ ስንት እኮ ነው ሲነቅል የሚውለው ወገኖች አጋንንት ንቀሉ አረ እኔ ቤት ስራ ነው የምሰጣችሁ ምድሪቱን ልትነቅል ያለ አውሬ ተነቀል ብለህ አውሬውን ገስጸው ጅኒው ገና መች ተነቅሎ አለቀ የዘሬ ጅኒ እንዴ ንቀለው የትውልድ ጅኒ ጊዜ አላበዛባችሁም ቶሎ ቶሎ ብዬ ነው የምጨርሰው አደራችሁን እንደዚህ አይነት መንፈስ አልተሰጠን የሚማልድ ትውልድን የሚታደግ ምድርን የሚያስመልጥ አይሁን የሚል የሚከራከር ትውልድ አይጥፋ የሚል ይህን መንፈስ እግዚአብሔር ሰጥቶናል እግዚአብሔር ይመስገን ጮክ በሉና አሜን በሉ እንግዲህ እኔ ስለእናንተ እድገት ነው ልጸልይ የሚገባኝ እግዚአብሔር ሆይ አንዬን ባርክ እኔ ጣልቃ ገባለሁ በህይወቷ ለልጅ የተጠራ ምድሬ ትዳን የሚል ጮት ነው በውስጥ ያለ ደቡቡ ይዳን ሰሜኑ ይዳን ምስራቁ ይዳን ትውልድ ይዳን ለምን እግዚአብሔር የጠፊውን የሚጠፋውን ሰው ነፍስ አይፈልቅ ጣልቃ ልንገባ ይገባል እሳት ልናወርድ አይደል አይታችሁኛል አገልጋዮቹን አሁን እንደ ዮናስ ቶሎ ቶሎ ብዬ ልበልላችሁ ዮናስን ተመልከቱት በቶሎ ብዬ ልጨርስ ዮናስን ተመልከቱ ዮናስ ማለት በራሱ ትርጓሜው እርግም ማለት ነው አንዳንዶች ነጭ እርግብ ይሉታል ሰላማዊ ማለት ነው ዮናስ ትንቢተ ዮናስን ስታጠኑ የምህረት መጽሐፍ ነው በነገራችን ላይ ዮናስ መጽሐፍ እና ወደ ነነዌ ሲላክ እንደምታቁት ወደ የት ሄደ ነው የሚለው ወደ ጠርሴስ ሄደ እና የተላከበት መልእክት ምንድነው ሰው ንሳ ይግባ 120 ሺህ የሚሆን ህዝብ አለ ሊጠፋ ነው ከተመለሱ መለሳለው እና ንሳ ይግቡ አለ እግዚአብሔር እና ሳያቸው ነነዌ ህዝቡ ሲመለከት ህዝቡ በጣም ከባድ ህዝብ በእስራኤል ላይ ደግሞ መከራን አብዝቷል ቂም አለበት መነገራችን ላይ ዮናስ ቂመኛ እንደሆነ ልነግራችሁ ፈልጋለሁ በዚህ እና ምን አለ ቆይ እንዴት ነው እግዚአብሔር ሆይ እንደዚህ ዘራችንን የጨፈጨፉ እስራኤልን ያሰቃዩ ሰዎች ምህረት ምታረግላቸው ቅጣቸው አለ ደስ አለው ልቀጣ ነው ሲለው እግዚአብሔር ደስ አለው በቃ ቅጣቸው ብሎ ወደ ተርሴስ ሄደ ይላል ተኛ ያው ይሄን መልእክት ለምን እንደም ይመለሱ ከጥፋታቸው ጋር ይጥፉ የእግዚአብሔር ትምህርት ያውቃል ጥፋትን ደግሶላቸው ሄደ አንተ ተመለሱ ቢሉ እንደሚመለስ እግዚአብሔርም ያውቃል ለምንድነው መናገረው እስራኤልን የጎዱ ዘሬን የበሉ ትውልድን ያጠፉ ዘራችንን ሀገር ያሳጡን ትውልድ ብሎ ነው በህዝቡ ላይ ቂም ያዘው እና እግዚአብሔር መልእክት ሲልከው እንደምታውቁት ሄደ እግዚአብሔር በወጀብ በመናምን አደረገና መለሰው እንደምታውቁት እሱ ላይ ብዙ አልናገርም ግን ዮናስ ደስ ያልተሰኘበትን አንድ ሐሳብ ልንገራችሁ። ዮናስ ደስ አላለው። ሰው ጣልቃ መግባት ሲገባው ነብዩ ሆኖ እግዚአብሔር ቀብቶት ሰው ሲመለስ እንዴት ነው ደስ የማይለው? አጣተኛው ወደ እግዚአብሔር ሲመለስ ከፋው። ዮናስ ያሳዘነውን ነገር ላሳያችሁ። ዮናስ ትንቢተ ዮናስ 3:10 ደስ አልተሰኘው። እንዴት ነው ሰው በሰው ጥፋት ደስ የሚለው? እንዴት ነው ሰው በሰው ውርደት ደስ የሚለው? ቤተሰቦቼ ስሙኝ። ሌላው ሲያልፍለት ደስ ይበላችሁ። ሌላው ሲሳካለት ደስ ይበላችሁ። የእግዚአብሔር ምሕረት ሲበዛለት ደስ ይበላችሁ። አረባካችሁ አሜን ይሁንላችሁ። እግዚአብሔር ሲምራችሁ እንዴት ነው ደስ የማይሰኘው? ተመልከቱ የዮናስን መንፈስ 3:10 እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውንም አየ።
إيش أرتن يهم يهم يوناس نسال له لم ندرس ما له أنتي تكذبيني مراتشوال أنتي تعرف اللاتشوال لم نبسط هاي بلوم كتبي يي سينا دعتنا ما يسرع تشون يسرتاتو يسوس أتا روسي إكزابير مهارينا يكرباينو ملك تعلن إكزابير يمرات إكزابير يكريلا لندزي هون عن كرب إكزابير مرات يقلت لنا أرى آمين بركة الله أنت تمرات شو الله أقول رفع كثير تمرات له تقل الله سل تمرات له أقول رفع يورد على لوس الكفارة كو أقول رفع وقالوا لك يا مارتن يا من فسك زمنا كلا يمتا قد لم تقبل آمين يمتا يا بلاك من فسنا يا نيراك من فس يا لنا نرقى دم يفلك إسرائيل نرقى ملين إكزابير عندات رقم إكزابير كو مهري نو إنا بافي أسكب ما تقدر لهم تناقروا حالو تزيلا جوالارن كذا بارك انا زيكا وصلوا بل ارغم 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 اي كده وانا من ليش باركو نريت اندي نو انت نه مساله كياكو با يالو كوكوبيو بقاتو انت بقاتو وكان وجهي ارى اغزابير يباركاتو امين من على توكبل ياغنيا اغزابير يبارك امين بسو دستا دستا زي اقرف دس على لو بمال لاي بتلوي بهزب ولا يدلم بقى زيابير هزيني بباله شي اني درو ما انتنا بقى هلو لتقلات شو سي قلب على اقرفه بقى زيابير ودك زيابير تسألي ان عبيتو لمن هلو باقر يسألو بتناقر كوت يهنن على برمنا يتناقر كوت انت چر يكرواي تاقاش مراتي بزا ككفو نجر يتنسى يمتسسد املاك دون كوكا باكاتو سيان ابرن نبلو انت من دنا شرنا انت من دنا يكرباينا انت من دنا تاكاشنا ميراتي يا بزانو واو يمتسسد كفو بمامتات اين نوكا وغنو شي بميون بن مكرا مدلتو ايالا فجمالو نجر من فسك دوس دستنيا انداي دل لنقرأ شوف اللقال تولد يتفايا يسا ودسي والسي قاس يكزابير دستاي دل كزابير مهاري كزابير يكرباي ميرت في يبسانو ودسي لبالنا ودمج عرشال متا ينن او كرالو سلازي ودر درسيس لمو كوبلا الفاتنين نبر كتل الزينو أنت كمارك مارتشو يعني ملك تأسف اللي قمنا بريالكو يلا وان نا تقوطة تقوطة نميلو ان بيتان ببوتنا كسادي عنزال كتر زادة ينام ببي ورمي كتلو أسابي الهيد اكزابير ميوناسن بامونو سلازيش كل تقوطة زند يقبع لنا هلو ورسوم اسكا مودو دا سقوطة زند يقبع انيس كايننا غراچون لما يلجو لما كمتو 20 شي لما يبلت حزب دمو بزو سيزوج لالوبات كتبا اني على ازنم ازنال جيتا اندزي يلال لمدراچو ازنال ملكت علي اغزابير لمدري يازنال اغزابير سلا ايتوبيا يازنال اغزابير سلا ابيات كريستيانات يازنال እግዚአብሔር ስለ ምድራችን ስለ ያንዳንዱ የእግዚአብሔር ሐዘን አለ አዝናለው ይላል ጌታ ምንድነው መልእክታችሁ ካላችሁ እግዚአብሔር ስለ ምድሪቱ ያዝናል ደምና ያዝናል ያዝናል ግራና ቀኙ ስለማያውቀው ዝብ ያዝናል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16 እንዳስተምረው የጌታ ልብ ማናወቀው አውቆት ነው እኛ ግን የክርስቶስ ልብ አለን ምን አይነት ልብ የሚምር ልብ ይገር የሚል ልብ ለዚህ ነው ኤፌሶን 4:32 ላይ ወገኖቼ ዘመኑን ካያችሁ ይቅር ማለት መቻል አለብን ሰው ይቅር እንዲል
يميمر يمي أفكر ليلهون يمي جكم لبالن إفيسون أراس سلاسة ولدت لاي إرس برساتو چرو چرورو چونو إخزابير مدقمو بخريستوس يكر اندالاتو يكر تبابالو ساون يكر بالو تولدن يكر بالو يكر تالبالن إنيا كريستوس لبنا إنيا يمي مالد لبنا إنيا أفكاري لبريل النسو باك ما تقول إنيا أكاتاتو تلالو إنيا أنا أكاتاش لبريل يمي أكاتاتو تلبريل كرنتن أدرال كلبريني أكارال بكما تشي زمن يهيسا قول لجوش بينورو بسي زمن يمي عرقوت ينن سبكتي مي سبكوني بسلين بزي لچرسو باندين يا تسالونكي مراب عرات قطر زيت انجلائي بارلو انانتا راساتشو ارس برساتشو تواددو زمنو تلاتشان يهلو تواددو بكزابهير تمراتشو علينا سيلا واندما ماتش مواداد ما نميس بلاتشو زنده اسفلك انواداد زمنو من واداد بتنو يمن يهز بطنو يمن تقع بطنو من سلي بطنو من مالد بطنو اي زمن اندى سا قالونا وغنو چه سا قالو زيابير ينن الدل سلسطن من اين السقات اللي بسقات مجرس الفلقم بتصفى مجرس سلم فلق من سقات اللي بتلو ازاي هون او نياغان داي هون ليلا ولا يتقوم نوزين داي هون لنسالي قبل زيابير چرنو زيابير مهارينو زيابير عملاك يكربينو سلازينو ودا چرنتو نفتن يمي مالدو يتو بيال جوچ زيابير يفلقان تالقايم يقبو بجيت على بيمياس يا كريستوس لب مالتكو يميارا غوتن اياكو ما عندهم ميارا غون يمياكو يكر بلاچو الناس عند نغر بيچا نو ميملكتو يميارا غوتن اياكو بزي لب نصلي